ሰላም ተመልካቾች ቤኪ ነኝ ከቤኪ ኢንፊኒቲ በዛሬው ቪዲዮም ዛሬም እንደተለመደው የሚገርም ነገር ነው ይዤላችሁ የመጣሁት ያለፋችሁ ቪዲዮዎች ካሉ ወይም በኦንላይን ማኒ ላይ ያተኮሩ ክፍል 3 ክፍሎች አሉኝ የቪዲዮ የተሰሩ ቪዲዮዎች እነሱን ያለፋችሁ ካሉ ወደ ኋላ ተመሳሳችሁ ማየት ትችላላችሁ በቀጣይ ቪዲዮ ደግሞ መለቀው በኖቲፊኬሽን መልእክት ቶሎ እንዲደርሳችሁ ቀድማችሁ እንዲደርሳችሁ ከፈለጋችሁ ሰብስክራይብ አድርጉና ከጎን ያለችውን ቤል ምልክት ሂት በማድረግ እንዲደርሳችሁ ማድረግ ትችላላችሁ ዛሬ ወደ ገደለው ገባላችኋለሁ ማለት ነው ላሳያችሁ ሁለት ቡቶችን እንተለመደው በቴሌግራም ነው የምሰራው ሊኩል ሰድና አንደኛው ሮቦት አውቶማቲክ ቢቲሲ ነው ሁለተኛው ደግሞ ሳቶሺ ነው ሳቶሺ የተባለበት ምክንያት ቢትኮይን ሰሪው ወይ ደግሞ መስራቹ ሳቶሺ የሚባል ሰው ስለሆነ ነው አሁን ሮቦት አውቶማቲክን እንዴት እንደምጠቀም አሳያችኋለሁ ስታርት እንለዋለን ስታርት ካልነው በኋላ እንደምታዩት እዚህ ጋር ብዙ ነገሮችን ይሰጠናል አሁን እሱ ጌም ወጭት እንደምትችል እዚህ ጋር እየነገረን ያለው ወደ ኮንትራክት ሄደን ሁሉ ነገር ጋር አስተናሳያችኋለሁ አሁን እንደማረክ ሚኑን ነካለ መጀመሪያ ኮንትራክት ሚሊዮን ነካዋለን ኢሜጅ ሚሊዮን እናጥፋና ከፈለገን ኢሜጅ ማለት ኢሜጁ እንዲኖር ከፈለገን ማለት ይችላል ሰበን አሁን ሮቦት ሊስት እንለዋለን ሮቦት ሊስት ካለን በኋላ ባለን ብር እንገዛለን ማለት ነው እኛ የሚችለውን ብር የሰጣን ጀምራ ዌልካም ጊፍት የሰጣን ትንሽ ስለሆነ የሚሰጣን ሃየር እናደርገዋለን ማለት ነው ያው እንደምትይዝ ሃየር ዲዩት 0 የነበረው አንድ ሆኗል ማለት ነው አሁን ብር ካኝ ድጋሚ ደግመዋለሁ ሁለት ሆነ ያው እንደምትይዝ እስከምችለው ድረስ ሄዳለሁ 3 አሁን ከላይ እንደምትይዝ your diamonds are not enough ብሎኛል ስለዚህ ወደ ኋላ መልስና ሜሮልና ሮቦት ላይ ልክ ሮቦት ላይ እንደምታዩት አሁን እዚህ ጋር ምንም አሰራም ምክንያቱም አሁን ስለገዛው ማለት ነው እንደምታዩት የመጀመሪያው ሮቦት ላይ ቪዋን ላይ 3 ሮቦቶች አሉኝ ማለት ነው የሚያመርቱ 3 ሮቦቶች አሉኝ እነዚህ ሮቦቶች በየአንዳንድ ሰዓቱ ይሰጡኝ ብዙ ነገር በየአነሳቱ ወይ ደግሞ ያጠራቀቁኝ በየቀኑ ያጠራቀቁኝ መጥቼ ኮሌክተር አለው ማለት ነው አሁን ኮሌክተር እንደምታዩት ከላይ ሮቦት አውቶማቲክ ኮሌክተር 0 ብሎኛል ማለት ነው 0 ስላለኝ ትንሽ ቆየው ይመጣው ተቀማና ሾፕ ላይ ገባና ኮሌክት ያደረኩትን ደግሞ እሸጣዋለሁ ማለት ነው ኮሌክት ማድረገው በኢነርጂ ስለሆነ አንድ ኢነርጂው አንድ ዳይመንድ ነው ብለኛል አንድ ዳይመንድ ደግሞ ለኔ ብር ነው ማለት ነው ስለዚህ የግድ ትንሹ ደግሞ ለማውጣት 3000 ኢነርጂ ማምረት አለበት ማለት ነው ስለዚህ 3000 ኢነርጂ ካለኝ ሴል ለውና እሸጣለሁ ማለት ነው ከዛ ብር ይሰበስባለሁ ማለት ነው የሚወጣ ብር ማለት ነው ብር ማለት የጌሙ ብር ሳይሆን የሚወጣ እጃችን ላይ ሊደርስ የሚችል ብር ማለት ነው ኢንቫይስ ፍሬንድስ ማለት በኢንቫይስ ፍሬንድስ ነካና ሪፌራል ሊንክ ብዬው ለጓደኛዬ ሼር አደርግለታለሁ ማለት ነው ይሄንን ሊንክ ተጠቅሞ ነክቶ ከገባ መጠቀም ከጀመረ ከሱ ላይ ይቆርጣል ሊሰጠኛል ወይ ደግሞ መጀመሪያ በገብ ሲገባ ለኔ ይሰጠኛል ማለት ነው እሱ እንዳሰራራቸው እንደየጊዜው ይለያያል አድ ማድረግ ይችላልው አድ ከራሴ ብር ነው ከራሴ ዲፖዚት አክሲ ወደ እነሱ ልኬላቸው አሁን በቢትኮይን ከላኩላቸው የፈለኩትን ዳይመንድ የፈለኩትን ኢነርጂ ባንዴ እንዲሰጠኝ የሚያመርተውን ትቶ ባንዴ ዘጭ እንዲያደርግልኝ ከፈለኩኝ ነው ማድረገው ማለት ነው ቦነስ አለው በየቀኑ የመጣን ቦነስ ሪሲቭ እላለሁ ሪሲቭ ለማለት ግሩፓችሁ ውስጥ ቦታ ይኖርብኛል ቻናላቸው ላይ ነው ቻናላቸው ላይ ጆይን ይልና ወደ ሜኑ ነክቼ ከዛ ቦነስ ባለው ድጋሚ ማለት ነው እንደምትዩት ሪሲቭ ይሄው እንደምትዩት 73 ዳይመንድ ሰጥቶኛል ማለት ነው 73 ዳይመንድ ደግሞ እቺኛው ዳይመንድ ደግሞ የኢነርጂ ማምረቻ ሮቦቶችን ሃየር ማድረግ ያናት ማለት ነው እቺ ሁሌ ቦነስ እየተቀበልኩኝ ሮቦትን እየገዛው የሚያመርተውን ኢነርጂ እየተቀበልኩኝ ወደ ዳይመንድ ወደ ብሬ መቀየር ይችላልው ማለት ነው ጌም አለው የተለያዩ ጌሞች አሉት መጫወት እንችላለን አሲዘን ነው እንጨታው ለዛሬ ይቅርብኝና ብዙ ከመጨረስ ወደ ኤክስትራ ላሳያችሁ ኤክስትራ ያለኝን ብር ለማውጣት ኤክስቼንጅ ለማድረግ ፔመንቶቹ ስንት እንደሆኑ የቢቲሲ ዋሌቴን ለማስቀመጥ ብር ለማውጣት ነው የሚጠቅመኝ እንደምትዩት ይሄን ይመስላል የዛሬው ሮቦቲክ አውቶማቲክ ጊዜ ያለው አሁን ደግሞ ወደ ሳቶሺ እንግባ ሳቶሺ ክሪፕቶ ሳቶሺ ስታርት እንለዋለን ዌልካም ጊፍት እንደምትዩት 46 ሳቶሺ ሰጥቶኛል ባላንስ ይጠይቃሉ እዚህ ጋር እንደምትዩት ኢንቨስት ማድረግ የምችለው እስከ 46 ነው ጀማሪ ስለሆንኩኝ እስከ $46 ኢንቨስት ማድረግ ይችላልው ወደ እነሱ ማለት ነው አሁን ምንም 00 ነው እንደምትዩት ምንም ነገር የለም ባክ ለብለውና ማይነርስ እንገዛለን ማለት ነው ማይነርስ ማለት በቀደሙን ሮቦቶቹ ማለት ነው ሃየር የምናደርጋቸው
ላይክ እንደነሱ ሮቦት ናቸው። እንደምታዩት እነዚህ ማሽኖች የቴሌግራም ፎቶዎችን ብዙም ብሎ ፎቶዎች አይደሉም እንደምታዩት። እነዚህ ትክክለኛ ቢትኮይን ማይን የሚያደርጉ ናቸው። ከፈለጋችሁ ዩቲዩብ ላይ ሰርች ማድረግ ስላላችሁ እውነተኛ እነዚህ ማሽኖች ይገዛሉ። በአንድ ደቂቃ ውስጥ 10 ቢትኮይን የሚያመርቱ ናቸው። አስባቸው። ይሄን ቀቀስታችሁ በእያንዳንዱ 10 ቢትኮይን ብታደርጉ አሁን በዚህ ጊዜ አሁን ባለውበት ይሄ ቪዲዮ በተቀረጸበት ጊዜ አንድ ቢትኮይን $11,000 አስቡት። እንዴት እንደሚያመርት አስባችሁታል? ከፍ ያለ በሄደ ቁጥር የሚያመርተውም ከፍ ይላል ማለት ነው። ባይ እንለዋለን። ይቅርታ እንዴ ይሄ የሚችሎች መግዛት ነው። አሁን ለቴሌግራም ቻናል ይሄ ጥቅም የለኝም ማለት ዝም ብሎ አለኝ ለማለት ነው። በቴሌግራም እንዳይመርትልኝ 2 ገዝቻለሁ። ከቻለ እስቲ ድገመው። 3 4 አሁን የለኝም ብሎ ከላይ እንደተት you don't have enough ሳቶሺ ብሎኛል። ስለዚህ እንመለስና ባክል በለው። ከዛ ይሄንንም ማይ ፋርም ላይ ነው የምገባው። ልክ አንድ ሰዓት ተናን ከቆየ በኋላ ካሜራ ሳይሊን በኋላ ማይ ፋርም እየገባው ፋርም አደርገዋለሁ ማለት ነው። ወይ ደግሞ ኮሌክት አደርገዋለሁ ማለት ነው። ኮሌክት እንካ እንደምታዩት አሁን በአሁን ኮሌክት ይሄኛው ይሰርቷል። ሳቶሺ ፈጣን ነው ይሰራ ነው። ይሄው እንደምታዩት ከላይ የመጀመሪያው አንቲ ማይነር ሚለው ላይ 39,062 ኤዲት ሰርቶልኛል ማለት ነው። ከዜሮቹ በኋላ ያለውን የቆጠርኩላችሁ ኢንቨስት ማድረግ ይችላል። ወደ እነሱ ብር ልከን ብዙ ብር እንዲሰጠን ማድረግ እንችላለን። ዊዝድሮ ብራችን መውጣት ከቻለ ዊዝድሮ ነክተን ወይ በሞባይል ካርድ ወይ ደግሞ በባንክ ማውጣት እንችላለን ማለት ነው። ሪፈራልም እንደቀደሙ ወደ ሰው ልከን ምንቀበልበት ይሆናል ማለት ነው። ሂስቶሪ ያለን መቼ እንዳወጣን ስንት ብር እንዳወጣን ኤክስቼንጅ አለ። አንዱን ሳቶሺ ወደ ኤልቲሲውን ወደ ኢቲኤች ያደረገን መቀየር እንችላለን ማለት ነው። ሴቲንጎች አሉ፣ ፕላኖች አሉ። ለዛሬው የነበረው ቪዲዮ ይሄን ይመስላል። ሰብስክራይብ ማድረጋችሁን እንዳትረሱ። ያለፋችሁ ቪዲዮ ካለ ወደ ኋላ ተመልሳችሁ ማየት ትችላላችሁ። የሚገርም ቪዲዮዎች ናቸው። ከክፍል 1 እስከ ክፍል 4 ይሄ በኦንላይን መኒ ላይ ያተኮሩ ቪዲዮዎች ናቸው። እንዳያመልጣችሁ። ነካን ያደረጋችሁ ተጠቀማችሁ። ባይ ባይ።